የኢትዮ ኬሚስትሪ ኤዱኬሽን ቲዩብ ቤተሰቦች ሰላም በያላችሁበት ይሁንላችሁ። ይዤላችሁ የቀረብኩት የ11ኛ ክፍል የኬሚስትሪ ትምህርት ነው። ዩኒት 1 ፈንዳሜንታል ኮንሴፕትስ ኢን ኬሚስትሪ ሌሰን 1 ዊዝ ኤክሰርሳይዝ ኤንድ ኢትዮጵያን ዩኒቨርሲቲ ኢንትራንስ ኤግዛሚኔሽን ኩዌስችንስ። በእያንዳንዱ ቶፒክ ወይም ርዕስ መሃል መልመጃዎችንና የዩኒቨርሲቲ መግቢያ ፈተናዎችን ሰራላችኋለሁ። ስለዚህ ቤተሰብ የሆናችሁ ለምትወዱት ጓደኛ ሼር አድርጉ። ቤተሰብ ያልሆናችሁ ሰብስክራይብ፣ ሼር፣ ላይክ በማድረግ ቤተሰብ ሁኑ። Lesson 1 Chemistry in Everyday Life. Chemistry is a big part of our everyday life. Chemistry በህይወታችን ውስጥ በጣም ብዙ ጥቅም አለው። ለምሳሌ በቤታችን የምንጠቀማቸው በፋብሪካ የተቀነባበሩ ምግቦች፣ የንጽህና መጠበቂያ ማቴሪያሎች ለምሳሌ ሳሙና፣ ዲተርጀንት፣ ልብሶች፣ መድኃኒቶች ወዘተ የመሳሰሉት በኬሚስትሪ ውጤት ናቸው ማለት ነው። Industrialization has important role in economic growth of one country. ለአንድ ሀገር እድገት ፋብሪካ ከፍተኛ አስተዋጽኦ አለው። ለምሳሌ ያደጉት ሀገሮች እነ ቻይና፣ ራሽያ፣ ብራዚል፣ ቱርኪ፣ ሜክሲኮ ወዘተ እነዚህ የመሳሰሉት ሀገሮች ኢንዱስትሪያላይዝድ ካንትሪስ ይባላሉ። ስለዚህ ኬሚስትሪ ፕሌይ አን ኢምፖርታንት ኤንድ ዩዝፉል ሮል ቱዋርድስ ዘ ዴቨሎፕመንት ኤንድ ግሮዝ ኦፍ ኢንዱስትሪ ኢን ጀነራል። በአጠቃላይ ኬሚስትሪ ለአንድ ሀገር የፋብሪካ እድገት ወሳኝ እና መሰረት ነው ማለት ነው። ለምሳሌ ኬሚስትሪ ኢን ኤቭሪዴይ ላይፍ በጥቂቱ the first one ፔትሮኬሚካልስ ፔትሮል፣ ቤንዚን፣ ዲዚል እነዚህ የመሳሰሉት ኬሮሲን የመሳሰሉት ነዳጅ ለማምረት ወይም ደግሞ ለማጣራት ይጠቅማል ማለት ነው ኬሚስትሪ። ምክንያቱም ነዳጅ እንግዲህ በህይወታችን በጣም አስፈላጊ ነው። እለት ከእለት የሚያስፈልገን ነገር ቢኖር ነዳጅ ነው ማለት ነው። ሌላኛው ፉድ ኮምፕሌክስ በፋብሪካ የተቀነባበሩ ምግቦች እንጠቀማለን። እነዛን ለማምረት ኬሚስትሪ ከፍተኛ የሆነ አስተዋጽኦ አለው ማለት ነው። ኬሚስትሪ ኢን ኢንጂነሪንግ፣ ኬሚካል ኢንጂነሪንግ፣ ስፔሻሊ ኤሌክትሪካል ኢንጂነሪንግ፣ ሲቪል ኢንጂነሪንግ፣ ኢንዱስትሪያል ኢንጂነሪንግ፣ ሜካኒካል ኢንጂነሪንግ፣ ባዮሜዲካል ኢንጂነሪንግ ሌሎችም ለኢንጂነሪንግ ከፍተኛ የሆነ አስተዋጽኦ አለው ማለት ነው። አግሪካልቸር for production of pesticides, fertilizers, insecticides እነዚህን ለማምረት crop production, fertilizer ለዚህ ይጠቅማል ማለት ነው። and shelter እንግዲህ ለተለያዩ ግንባታ የሚያስፈልጉ ግብአቶች ሲሚንቶ፣ ፕላስቲክ፣ ቀለም፣ ቆርቆሮ፣ ኦርቲን፣ ቢስማር ሌሎች ወዘተ ለግንባታ የሚያስፈልጉ ግብአቶች ለማምረት ኬሚስትሪ ከፍተኛ አስተዋጽኦ አለው ማለት ነው። ፎር ሜዲሲን ለተለያዩ መድኃኒቶች፣ ለመድኃኒት ምርቶች በጣም አስፈላጊ ነው ማለት ነው። ኢት ኦልሶ ዩዝድ ፎር ዳይናማይት ኤንድ ፕሪዘርቬቲቭስ። ዳይናማይት የሚባለው ኢትስ ኤክስፕሎሲቭ ማቴሪያል፣ እነዚህ የሚፈነዱ ነገሮች ዩዝድ ፎር ሚሊታሪ ኤንድ ሮድ ኮንስትራክሽን፣ ለመንገድ ስራና ለወታደራዊ ኃይል ለጦር መሳሪያዎችን ለማምረት ይጠቅማል ማለት ነው። and preservatives የሚባለው በፋብሪካ የተቀነባበሩ ምግቦች ለረጅም ጊዜ እንዲቆዩ ወይም ቶሎ እንዳይበላሹ ለመጠበቅ ይጠቅማል። ለምሳሌ ቤንዞይክ አሲድ in different beverages in Coca-Cola, Sprite, Fanta እነዚህ አይነት የታሸጉ ምግቦች ቶሎ እንዳይበላሹ ይረዳል ማለት ነው፣ ለመጠበቅ ይረዳል። ሌላው ጂኦኬሚስትሪ ነው። ጂኦኬሚስትሪ እንግዲህ occurrence of and distribution of elements in earth crust በመሬት ውስጥ ያሉትን occurrence of elements ፕሮፐርቲያቸውን ያንን ለማጥናት ዲስትሪቢዩሽናቸውን ለማጥናት የሚያገለግል ኬሚስትሪ ለዛ ከፍተኛ የሆነ ጠቀሜታ አለው ማለት ነው። አስትሮኬሚስትሪ ይባላል። is abundance and reaction of molecules in the universe and their interaction with ራዲዬሽን ከኤሌክትሮማግኔት ራዲዬሽን ጋር ያላቸው ግንኙነት። አሁን ዩኒቨርስ ላይ የተለያዩ ሞለኪውሎች አሉ። ስለዚያ ሞለኪውሎች ሪአክሽን የሚያጠና ሳይንስ አስትሮ ኬሚስትሪ ይባላል ማለት ነው። ስለዚህ አስትሮኖሚው ላይ ከፍተኛ የሆነ አስተዋጽኦ አለው ማለት ነው። ቶፕ ኦፍ ኬሚስትሪ
Scope of chemistry is related to the importance of chemistry. ከኬሚስትሪ ጥቅሞች ጋር የተያያዘ ነው ወይም ደግሞ እስካሁን ያየነው የኬሚስትሪ ጥቅሞች ጋር የተያያዘ ነው ማለት ነው። scope of chemistry, the one of the scope of chemistry, production of new substance, አዲስ ልዩ ቁሶችን ማምረት, and also discovering new substances. አዲስ ግኝት discover ማለት innovation, innovate ማለት, and understanding matter እንግዲህ anything which occupies space and mass ያለው matter ይባላል። ስለዚህ matter understand ለማወቅ ወይም እንግዲህ matter ሲባል living thingንም non living thingንም የሚያጠቃልል, and also improving the living condition of the society, የህብረተሰቡን የኑሮ ዘይቤ መለወጥ or improve ማሳደግ ሊሆን ይችላል። እነዚህ scope of chemistry ናቸው ባጭሩ። What is chemistry? Chemistry ምንድን ነው? Chemistry is a science that study of the composition, structure, properties and transformation of matter. Chemistry እንግዲህ is a science that study of composition. Composition ማለት ስሪት፣ የአንድ ልዩ ቁስ ስሪት ከምን ከምን የተሰራ ነው ብሎ የሚያጠና ሳይንስ ኬሚስትሪ ይባላል። ዘር ስትራክቸሩ ምን ይመስላል? መጀመሪያ ስትራክቸሩን ማወቅ አስፈላጊ ነው። in order to describe or determine the physical as well as chemical properties of the substance. የአንዱን ሰብስታንስ ፊዚካዊ አካላዊ ባህሪና ኬሚካዊ ባህሪ ለማወቅ ስትራክቸሩን ማወቅ በጣም አስፈላጊ ነው። and their transformation of matter can be transformed from one form to another. ከአንዱ ወደ አንዱ transform or change ይሆናል matter ምንድን ነው? matter is anything that occupies space and has mass. matter ማንኛውም ቦታ ሊይዝ የሚችል ነገርና ማስ ያለው ወይም ክብደት ያለው matter ይባላል። ህይወት ያለው ነገር ሊሆን ይችላል፣ ህይወት የሌለው ነገር ሊሆን ይችላል። matter can be changed or be made to change from one form to another form. ከአንዱ ወደ አንዱ ፎርም ቼንጅ ያደርጋል፣ ትራንስፎርም ያደርጋል። እነዚህ ቼንጆች በሁለት ይከፈላሉ፣ ኬሚካል ቼንጅ ኤንድ ፊዚካል ቼንጅ ተብለው በሁለት ይከፈላሉ። what is physical change? physical change ምንድን ነው? physical change are easily reversible. አካላዊ ለውጥ የምንለው በቀላሉ ወደ ነበረበት መመለስ እንችላለን። but in chemical change difficult to reverse. physical change, no change of mass occurs, but in chemical change mass change occurs. in physical change no new kind of matter is formed. በአካላዊ ለውጥ ጊዜ አዲስ ነገር አይፈጠርም። በኬሚካል ቼንጅ ጊዜ ግን አዲስ ነገር ይፈጠራል። new substance is formed. In physical change it is not accompanied by great heat change. ከፍተኛ የሆነ የሙቀት ለውጥ የለም በአካላዊ ለውጥ ጊዜ። ነገር ግን in chemical change there is a considerable heat change. ከፍተኛ የሆነ የሙቀት ለውጥ አለ ማለት ነው። except latent heat change. latent heat effect or latent heat energy ማለት the energy or the heat energy absorbed or released during change of state. አሁን ከሊኩዊድ ወደ ጋዝ፣ ከጋዝ ወደ ሶሊድ፣ ከሶሊድ ወደ ጋዝ፣ እነዚህ change of state ጊዜ there is latent heat change ይባላል። የዛን ጊዜ የሚፈጠረው እንጂ ከፍተኛ የሆነ የሙቀት ለውጥ የለም ማለት ነው in physical change. ምሳሌ አካላዊ ለውጥ የሚባሉት change of state ማለት freezing, condensation, deposition እነዚህ change of state ይባላሉ። ከጋዝ ወደ ሊኩዊድ፣ ከሊኩዊድ ወደ ጋዝ፣ ከሶሊድ ወደ ጋዝ፣ ከጋዝ ወደ ሶሊድ እነዚህ change of state ይባላሉ። እነዚህ ፊዚካል ቼንጅ ናቸው። ሜካኒካል ቼንጅ ማለት
የቅርጽ ለውጥ አካላዊ ለውጦች ናቸው ማለት ነው። ዲሶሉሽን ኦፍ ሰብስታንስ የሚባለው ለምሳሌ ዲሶልቪንግ ሹገር ዊዝ ዋተር በውሃ ማማሟት ሊሆን ይችላል። እነዚህ አካላዊ ለውጥ ናቸው። ኤግዛምፕል ኦፍ ኬሚካል ቼንጅ ኦክሲዴሽን ኦፍ ማተር ረስቲንግ ሊሆን ይችላል ኦር በርኒንግ ሊሆን ይችላል። ፈርመንቴሽን፣ ዳይጀሽን፣ ሶሪንግ ኦፍ ሚልክ፣ አዲሽን ኦፍ ዋተር ቱ ካልሲየም ኦክሳይድ አዲስ ነገር ነው የሚፈጠረው። ኒው ሰብስታንስ ኢዝ ፎርምድ። There are two kinds of physical properties of substance, intensive property and extensive property ይባላሉ። Intensive physical properties do not depend on amount, quantity or size of the substance present, but in extensive property depend on the amount or quantity of the sample. In intensive property depend on identity or type of the sample ላይ ዲፔንድ የሆነ ነው። ለምሳሌ the electrical conductivity of substance is properties that depend on only on the type of the substance. ለምሳሌ ሲልቨር፣ ጎልድ፣ ኮፐር are excellent conductor of electricity ናቸው። ነገር ግን ግላስ፣ ፕላስቲክ are poor conductors ናቸው። ስለዚህ one of the example of intensive property is ኮንዳክቲቪቲ ነው ማለት ነው። ስለዚህ የኮፐሩ መርዘም ማጠር ኢንተንሲቭ ፕሮፐርቲው ላይ ምን አያደርግም ተጽዕኖ አያሳድርም ማለት ነው። but in extensive property it depend on quantity or some or amount ላይ ኳንቲቲ ላይ ዲፔንድ የሆነ ነው። ለምሳሌ ማስ፣ ሌንግዝ፣ ቮሊዩም እነዚህ ሬዚስታንስ እነዚህ ኤክስቴንሲቭ ፕሮፐርቲ ይባላሉ ማለት ነው። In intensive property are used to distinguish between different substances. የተለያዩ ሰብስታንሶችን ለመለየት እንጠቀማለን በኢንተንሲቭ ፕሮፐርቲ። ምክንያቱም ኢንተንሲቭ ፕሮፐርቲ ለምሳሌ ቦይሊንግ ፖይንት በቦይሊንግ ፖይንት ልንለያቸው እንችላለን። በሜልቲንግ ፖይንት ልንለያቸው እንችላለን። በኮንዳክቲቪቲ ልንለያቸው እንችላለን። because do not vary from sample to sample ከአንዱ ሳምፕል ከሌላኛው ሳምፕል ምንም አይለያይም፣ ቫሪ አያደርግም። but in extensive property it can vary from sample to sample በኤክስቴንሲቭ ፕሮፐርቲ ግን ከሳምፕል ሳምፕል ቫሪ ስለሚያደርግ ሰብስታንሶችን ዲስቲንጉሽ ወይም ለመለየት አንጠቀምበትም ማለት ነው። ኤግዛምፕል አሁን ስፔሲፊክ ግራቪቲ፣ ፍሪዚንግ ፖይንት፣ ስሜል፣ ኦደር፣ ሶሊቢሊቲ፣ ኮንዳክቲቪቲ፣ ሃርድነስ፣ ሜሊያቢሊቲ እነዚህ ኢንተንሲቭ ፕሮፐርቲ ይባላሉ ማለት ነው። ሌንግዝ፣ ዲያሜትር፣ ማስ፣ ኤሌክትሪካል ሬዚስታንስ፣ ቲክነስ፣ ዌይት እነዚህ ኤክስቴንሲቭ ፕሮፐርቲ ይባላሉ። ሜጀር ፊልድስ ኦፍ ኬሚስትሪ ዋና ዋና የኬሚስትሪ ዘርፎች ብዙ የኬሚስትሪ ዘርፎች አሉ። ነገር ግን ዋና ዋና የኬሚስትሪ ዘርፎች 5 ናቸው። እነርሱም ኢንኦርጋኒክ ኬሚስትሪ፣ ኦርጋኒክ ኬሚስትሪ፣ ፊዚካል ኬሚስትሪ፣ አናሊቲካል ኬሚስትሪ እና ባዮ ኬሚስትሪ ይባላሉ። የመጀመሪያው ኢንኦርጋኒክ ኬሚስትሪ ነው። ኢንኦርጋኒክ ኬሚስትሪ ስተዲ ኦፍ ኦል ኤሌመንትስ and their compounds with the exception of carbon and its compounds ስለ ሁሉም ኤሌመንቶች የሚያጠና የኬሚስትሪ ዘርፍ ነው። ነገር ግን exception of carbon and its compounds ስለ ካርበን እና ስለ ውህዶቹ ግን አያጠናም። Inorganic compounds found in non-living matter ህይወት በሌላቸው ነገሮች ላይ ውስጥ ይገኛሉ። and minerals in the earth crust በማዕድን ፎርም በመሬት ውስጥ ተሰራጭተው ይገኛሉ ማለት ነው። ለምሳሌ ኤግዛምፕል in the form of oxide, carbonate, hydrogen carbonate, sulfides, phosphate, cyanide በዛ አይነት ፎርም ይገኛሉ ማለት ነው ኢንኦርጋኒክ ኮምፓውንዶች። the second one is organic chemistry. Organic chemistry የሚባለው is the chemistry of carbon and its compounds ስለ ካርበን ኮምፓውንድ የሚያጠና የኬሚስትሪ ዘርፍ ኦርጋኒክ
ኬሚስትሪ ይባላል ማለት ነው። and their derivative carbon with hydrogen bond ሃይድሮካርበን ማለት ካርበን ቦንድ with hydrogen ይሄ ሃይድሮካርበን ይባላል። and their derivatives ደሪቬቲቫቸው ለምሳሌ ኦክሲጅን ደሪቬቲቭ አለ፣ ናይትሮጅን ደሪቬቲቭ፣ ፎስፈረስ፣ ሰልፈር እነዚህ ደሪቬቲቭ ይባላሉ። ለምሳሌ ኦክሲጅን ደሪቬቲቭ ኬቶን አር ሲ ዳብል ቦንድ ኦ አር ለምሳሌ ይሄ ካርበን ግሩፕ ነው፣ ሃይድሮካርበን ነው። ነገር ግን ኦክሲጅን ደሪቬቲቭ አለው ማለት ነው። ካርቦክሲሊክ አሲድ ኦክሲጅን ደሪቬቲቭ ነው። አማይን ናይትሮጅን ደሪቬቲቭ፣ አማይድ ናይትሮጅን ደሪቬቲቭ ይባላሉ ማለት ነው። እነዚህን የያዘ ሳይንስ ኦርጋኒክ ኬሚስትሪ ይባላል ማለት ነው። ኤክሰፕት ካርባይድስ እነዚህ ካርባይድ፣ ሲያናይድ፣ ካርቦን ዳይኦክሳይድ፣ ካርቦን ሞኖክሳይድ፣ ካርቦኔትስ ኤንድ ሃይድሮጅን ካርቦኔትስ የሚባሉት ካርበን በውስጣቸው ይዘዋል። ነገር ግን እነዚህ ሁሉም ምንድናቸው? ኢንኦርጋኒክ ኮምፓውንድስ ናቸው። The fourth field of chemistry concerned with quantitative determination and qualitative identification of matter. Quantitative determination means it expresses the relative amount of matter, and qualitative determination means the identity or type of matter, and it involves the separating, identifying, determining the relative amount of components in sample of material. ለምሳሌ በአንድ ፋብሪካ የሚቀነባበሩ ምግቦች ጥራታቸውን ለማወቅ አናሊቲካል ኬሚስትሪን እንጠቀማለን። ስለዚህ በዛ ምግብ ውስጥ ያሉትን እያንዳንዱን ኮምፖነንት አይደንቲፋይ፣ ሰፓሬት እና ዲተርማይን ይሆናሉ ማለት ነው አማውንታቸው። ለምሳሌ በውስጡ ያለው የካርቦሃይድሬት መጠን፣ የፋት መጠን፣ የፕሮቲን መጠን ይታያል። አይደንቲፋይ ይሆናል፣ ሰፓሬት ይሆናል። ዲተርማይን ከሆነ በኋላ ኳሊቲ ያለው ጥራት አለው ወይስ የለውም ብለን ዲተርማይን የምናደርግበት ኬሚስትሪ አናሊቲካል ኬሚስትሪ ይባላል ማለት ነው። ስለዚህ አናሊቲካል ኬሚስትሪ ለጥናታዊ ጽሁፎች ኳሊቲ ኮንትሮል ኦፍ ፉድ ድረግ ለነዛ ይጠቅማል ማለት ነው። ኢንቫይሮንመንታል ሞኒተሪንግ ለነዚህ በጣም አስፈላጊ የሆነ የኬሚስትሪ አይነት ነው ማለት ነው። ዴቨሎፕመንት ኦፍ ቲዮሬቲካል ፋውንዴሽን and method of chemical analysis based on quantitative as well as qualitative identification of matter. አሁን ባየነው መሰረት አንድ ጥያቄ ከ2013 የዩኒቨርሲቲ መግቢያ ፈተና ውስጥ የተወሰደ ጥያቄ ነው። The branch of chemistry that involved the separation, identifying, determining the relative amount of components in a sample of material is A. Analytical chemistry, B. Biochemistry, C. Inorganic chemistry, D. Physical chemistry ይላል። So analytical chemistry ይሆናል ማለት ነው። The fifth one is biochemistry. Biochemistry bridges chemistry and biology. It involves a study of science of molecules. For example, fats, carbohydrates, proteins, and the chemical reaction of life. ለምሳሌ photosynthesis 6 carbon dioxide plus 6 H2O which gives glucose plus O2 ይሄ photosynthesis reaction ነው። ይሄንን chemical reaction of life ኤክስፕረስ የምናደርገው በዚህ በኬሚስትሪ ላንጉጅ ነው ማለት ነው። or language of chemistry ነው ማለት ነው። the reverse of photosynthesis is respiration ይሆናል ማለት ነው። እነዚህ respiration እና photosynthesis chemical reaction of life ናቸው። እነዚህን ኤክስፕሌን የምናደርግበት ሳይንስ ኬሚስትሪ ይባላል ማለት ነው። so it utilizes principles and the language of chemistry to explain biology at molecular level